business communication. Is that not? So before we discuss on business communication, we have to first define the word communication, the significance of communication, and communication in management. And then this one is chapter 1, and then let us start from the introduction part. What is here? Communication is perhaps as old as the human civilization. Its origin can be traced to the growth of human society. As you can now, communication is perhaps as old as human civilization. Human civilization, so ሰዎች በቡድን መኖር ከመጀመሩበት ጀምሮ ሲቪላይዜሽን እያደገ ነው የመጣው። So communication is perhaps as old as human civilization. Its origin can be traced in the growth of human society. Human society. ሰዎች በተናጠል ነበር የሚኖሩት። እዚያም እንዴት መኖር ጀመሩ? በቡድን መኖር ጀመሩ። በቡድን በሚኖሩበት ሰዓት አንድ የነበረው 2-3 ቤተሰብ ሆኖ በአንድ ላይ በሚኖሩበት ሰዓት ምን ማድረግ አለባቸው ማለት ነው? they have to communicate መነጋገር መጠቃቀስ ወይም ደግሞ ሐሳብ መለዋወጥ አለባቸው። So in the primitive stage of human society at that time, people satisfied their wants, which were limited to the basic needs for food, clothing, shelter, and by their own individual effort. አሁን ባለንበት ደረጃ የሰው ልጅ ኒድ ወር ዋንት የምንለው ምንድን ነው? የሰው ልጅ አሁን ያለንበት ወንት ምንድን ነው? የመማር ወንት ምናምን እንደዚህ ትምህርት ቤት ገብቶ ዲግሪ መያዝ፣ መምረጥ ወዘተ የሚል ነገር አለ። ቢፎር ዳት ግን ምንድን ነው የነበረ? ኢን ፕሪሚቲቭ ሶሳይቲ ግን their wants were limited to basic needs. What are those basic needs? Food, clothes and shelter. ከነዚህ ላይ የተመሰረተ ነው የነበረው። So individuals effort is to satisfy their want. ይሄንን ወንት ለማርካት ነው የኢንዲቪጁዋሎች ኢፈርት የነበረው። and then ከዛ ግሩፕ ላይፍ ተጀመረ ቅድም እንዳልነው። so as a group life develop በቡድን መኖር እንደተጀመረ and human wants continue to increase. አብሮ መኖር ሲጀመር human want አብሮ እየጨመረ መጣ። The form of communication also developed. በጋራ መኖር እስካለ ድረስ ያንን human want satisfy ለማድረግ ምን መምጣት መቻል አለበት ማለት ነው? ኮሚኒኬሽን መኖር አለበት። ስለዚህ ዲቨሎፕ ሆነ ማለት ነው። At that time communication developed in the form of sign and symbols or created language. በሳይን ሊሆን ይችላል፣ በጥቅሻ በቡድን ሲኖሩ እሱን ነው ማለት ነው። ስለዚህ ምንድን ማለት አለባቸው? በመጠቃቀስ ሊሆን ይችላል፣ በተለያዩ ሳይኖች ሊሆን ይችላል፣ በተለያየ ድምጽ ሊሆን ይችላል። የጋራ ስራቸው በቡድን በሚንቀሳቀሱበት ሰዓት ሳቲስፋይ ለማድረግ ወንታቸውን ቋንቋ መጠቀም የግድ አላቸው ማለት ነው። ለምሳሌ እንስሳ የሚያድኑ ከሆነ በዚህ መጣችን በዛ የሚሉ የተለያዩ ሳይኖችን ምልክቶችን ሊያሳዩ ይችላሉ ማለት ነው። በዚህ ሂደት ውስጥ ቋንቋ ተፈጠረ ማለት ነው። So here gradually with the increase in the population, the emergence of division of labor and specialization and birth of exchange of economy, human being have been in constant communication. አሁን ምንድነው ያደረገ ማለት ነው? gradually population እየጨመረ መጣ። ህዝብ ቁጥሩ እየጨመረ በመጣበት ሰዓት ምንድነው ማለት ነው? ሁሉ ሰው አርሶ፣ ሁሉ ሰው ከብት አርብቶ፣ ሁሉ ሰው ማረሻ ሰርቶ ሊሆን አይችልም። ስለዚህ ምን ተፈጠረ? ዲቪዥን ኦፍ ሌበር ተጀመረ ማለት ነው። ስለዚህ በዲቪዥን ኦፍ ሌበር ውስጥ ምን አለ ማለት ነው? አንደኛው እህል ያመርት ከሆነ ሌላኛው ደግሞ ምን ሊያቀርብ ይችላል ማለት ነው? ልብስ ከአደን ከቆዳ የተሰሩ ልብሶችን መልበስ ይጠበቅበት ይችላል። ወይም ደግሞ የግብርና ምርቱን እንዲሰራ ምን መኮትኮቻ መቆፈሪያ ሊሆኑ የሚችሉ የማምረቻ እቃዎችን ማምረት መቻል አለበት ማለት ነው። ያንን እንግዲህ ምን ፈጠረ ማለት ነው? የሥራ ክፍፍል። የተወሰነው ሰው ግብርና የሚሰራ ሰው የተወሰነው አልባሳት፣ የተወሰነው ግሩፕ ደግሞ የእርሻ መሳሪያዎችን
የተወሰነ ሰው ደግሞ በትርፍ የሌለን ነገር ካለ ቦታ ብቶ የሚሰራ ነጋዴ ሆኖ ተፈጠረ ማለት ነው። ሶ ምን ፈጠርን ማለት ነው? ደባስ ኦፍ ኤክስቼንጅ ኦፍ ኢኮኖሚ መጣ ማለት ነው በዚህ ሂደት ውስጥ። ስለዚህ ይሄ ባርተሪንግ ሲስተም የሚባለው ቁሳቁስን በቁሳቁስ መለወጥ። ለምሳሌ ጤፍ ይዘው ሄዳ አንዲት እናት እስከ ቅርብ ጊዜ ድረስ ምን ይዛ ልትመጣ ትችላለች? በቆሎ። እኔ እስከ ቅርብ ጊዜ ድረስ ከደጋ ሳጠራ ይዘው መጣው ወይም ድንች ጭነው ቆላ ሂደው ጤፍ ይዘው ይመጣሉ አይደለም? አዎ። ስለዚህ ይሄ ኤክስቼንጅ ኦፍ ኢኮኖሚ በሰው ልጆች ውስጥ ምንድን ጠየቀ ማለት ነው? ኮሚዩኒኬሽንን። ስለዚህ ኮሚዩኒኬሽን ዲቨሎፕ እያደረገ መጣ ማለት ነው። So, for instance, the growth of business industry and commerce shaped the development of the communication. አሁን ከዚህ ጋር የነበረችው ምንድን ነው የመጣ ማለት ነው? ቢዝነስ ኢንዱስትሪ የኢንዱስትሪ አብዮትን ተከትሎ የተለያዩ ሸቀጦችን ከተለያዩ ሀገሮች በብዛት እያመረቱ ለሌላው አካባቢ ማሰራጨት ተጀመረ ማለት ነው። ስለዚህ በዚህ ሂደት ውስጥ ምን አለ ማለት ነው? አብሮ ኮሚኒኬሽንም እያደገ እየሰፋ መጣ ማለት ነው። Science also entered in the field and new form of oral, written, audiovisual communication developed. አሁን ይህንን ሁሉ የንግድ ስርዓት ለማሳለጥ የአስተዳደር ስርዓትን ሁሉ የስራ ክፍፍሎችን ያልናቸው በሙሉ ለማሳለጥ ምንድን አስፈለገ ማለት ነው? ሳይንስም በዘርፉ ውስጥ ገባ ማለት ነው። በሳይንስ በዘርፉ ውስጥ ሲገባ ምን አደረገ ማለት ነው? ለዚህ የሚረዱ ለኮሚኒኬሽን የሚረዱ ኦራል ሪትን ኦዲዮ ቪዥዋል ኮሚኒኬሽንን የሚያሳልጡልን ስራዎች እየተፈጠሩ መጡ ማለት ነው። ለምሳሌ ይሄ ሌክቸር ምን እየተደረገ ነው? ቅድም ባየነው መሰረት ሪከርድ እየተደረገ ነው። ለሌላ አገልግሎት ይውላል ማለት ነው። ይሲ ይሄ ቴክኖሎጂ የኮምፒውተር ቴክኖሎጂ የስልክ ቴክኖሎጂ ማኑዋል ነበር። አሁን አውቶሜት ተደርጓል። ስልክ የቴሌቪዥን የሬዲዮ እነዚህ ሁሉ ምን ተከትለው ምን ያመጣቸው ውጤቶች ናቸው ማለት ሳይንስ ለምን ተፈለገ? ይሄንን መስራት አስፈለገው? የሰው ልጆችን የኮሚኒኬሽን ወይም ተግባቦትን ለማሳለጥ የበለጠ ለማሳደግ ሳይንስ ገብቶበት ኮሚኒኬሽን በዚህ ደረጃ አደገ ማለት ነው። Gradually, people were able to shape their attitude, norms, values, culture, religion, etc. through communication. ስለዚህ ካለ ኮሚኒኬሽን የሚሆን ነገር የለም። ሰባኪ በምንድን ነው የሚጠቀመው? በኮሚኒኬሽን ነው፣ በቋንቋ ነው አይደል እንዴ? ሃይማኖት ሰባኪ ይጠቀማል። ካልቸር ባህላችን ከትውልድ ትውልድ የሚሸጋገረው በምንድን ነው? በቋንቋ በንግግር ነው። አዎ የተለያዩ የአለባበስ ስርዓቶቻችን የተለያዩ ሃይማኖታዊ ስርዓቶቻችን ከሃይማኖት ውጭም ያሉ ሌሎች ባህላዊ ክንዋኔዎች በሙሉ በቋንቋ አማካኝነት ምን ይሆናል ማለት ነው? ከትውልድ ትውልድ ከልጅ ወደ ከአባት ወደ ልጅ እንዲተላለፉ ይደረጋል ማለት ነው። በዚህ ውስጥ ምንድነው የሰው ልጅ አመለካከት አቲቲዩዱ ኖርሙ ምን እያለ ይመጣል ማለት ነው? ሸፕ እየተደረገ ይሄ ሸፕ ለማድረግ አመለካከት ሸፕ ለማድረግ እንደዚህ እየተደረገ የቅርጽ እያዘ ይመጣል ማለት ነው። ለምሳሌ ድሮ ሰዎች ለማምለክ ሲሉ ልጆቻቸውን ያርዱ ከነበረ አሁን ደግሞ አይ ኖ እንደዚህ አይነት መስዋዕትነት እግዚአብሔር አይፈልግም፣ አንዴ ራሱ መስዋዕት ሆኗልና እንዲህ አይነት ነገር ትክክል አይደለም ብሎ ሌሎች ሶሳይቲዎች ይሄን እያቆሙ አመለካከት ቅየራ የወለደው ነው እንጂ ብዙ ቦታዎች ላይ እንዲህ አይነት ነገሮች ሃይማኖትን ፕራክቲስ ሲያደርጉ ወይም ደግሞ እምነትን ሃይማኖት የሚባለው እንደው ሰፋ ያለ ነገር ቢሆን እምነትን ልክ አምልኮን አመለክን ብሎ በሚያምኑበት ደረጃ እንደዚህ ፕራክቲስ ያደርጉ የነበረው ትራዲሽናል በሂደት ሃይማኖቶች እየተሻሻሉ ሲመጡ ይህን ሸክ እያደረገ አመለካከት ለስራ ያለን አመለካከት አብሮ ለመኖር ያለን አመለካከት ለአገራችን ለዓለም ከሰዎች ጋር አብሮ በሰላም መኖርን በተመለከተ የሚውሉ ማንኛውንም አመለካከቶች በሙሉ በቋንቋ ሸክ እየተደረገ መጣ ማለት ነው። Thus, the development of communication is inseparable from the development of human civilization. ስለዚህ ኮሚኒኬሽን ከማን የተነጠለ አይደለም። ኮሚኒኬሽን ከሁማን ሲቪላይዜሽን ጋር የተነጠለ አይደለም፣ አብሮ ነው። የምናየው ነገር በሙሉ ዛሬ ቀን ሁሉ ቴክኖሎጂ አድጎ በኢንተርኔት በኮምፒውተር በስልክ የምናደርገው የሰው ልጅ ሲቪላይዜሽን እየጨመረ ሲመጣ ነው።
እየጨመረ በዚህ ደረጃ ሲደርስ ኮሚኒኬሽንን ነው እያሳደገ የሚመጣው ማለት ነው። አይነጣጠሩም። in the present day the world of mass production involving organization with large number of personnel with their social and cultural diversification and complex industrial operation and influencing communication is vital need at every step in industrial and commercial activity. በማንኛውም ኢንዱስትሪያል እና ኮመርሻል አክቲቪቲ በዛሬው በዚህ ወቅት አሁን ባለንበት ማስ ፕሮዳክሽን ማለት ነው በብዛት ማምረት። ለምሳሌ የድሮ ልብስ አመራረት እንዴት ነው? በሽመና ስንት ጊዜ ይወስድበታል? አንድ ነጠላ፣ አንድ ቀሚስ፣ አንድ ልብስ ለማምረት ስንት ጊዜ በአንድ ግለሰብ ነው የሚሰራው። ያሁኑ የፋብሪካዎች ወይም ከኢንዱስትሪ አብዮት በኋላ የመጡ ፋብሪካዎች ልብስን ባንዴ ብዙ ነው የሚያመርቱት ማለት ነው። ብዙ አሽገው ብዙ ለሁሉም ህዝብ እንዲዳረስ አድርገው ያመርታሉ ማለት ነው። ይሄንን ለማምረት ለምሳሌ በልብስ ብቻ ነው ትልልቅ ካምፓኒዎች መኖር አለባቸው። ትልልቅ የልብስ ፋብሪካዎች መኖር አለባቸው። እነዛ የልብስ ፋብሪካዎች እንዴት ይመራሉ? እንዴት እውቀት ይሻገራል? እንዴት ይተዳደራል? የትኛውን ሰራተኛ በምን ታበረታታለን? ይሄ ሁሉ ነገር የሚከወነው ከእቅድ ጀምሮ እስከ ሌሎችም ሁሉ ነገሮች የሚከወኑት በማን ነው ማለት ነው? በኮሚኒኬሽን አማካኝነት ነው ማለት ነው። ስለዚህ መሪና ተመሪ የሚኖረው ምርት የሚመረትና የሚሰራጨው ሁሉም አክቲቪቲያችን በኮሚኒኬሽን ላይ የተመሰረተ ነው። ስለዚህ ጊዜው ወቅቱ በቴክኖሎጂና በምርት ብዛት እየተሻገረ በሄደ ቁጥር ኮሚኒኬሽንም አብሮ እያደገና እየሰለጠነ መጥቷል ማለት ነው። ይሄ ከሆነ ኮሚኒኬሽን ማለት ምን ማለት ነው የሚለውን ደግሞ መነጋገር ይጠይቃል። ሚኒንግ ኦፍ ኮሚኒኬሽን the term communication is derived from the Latin word communis which means common የሚሉ አሉ። እንደዚህ ነው ኮሚዩኒስ ከሚለው ወይ ትርጉሙም የላቲን ወርድ ሆኖ ኮመን ነው ከሚለው ኮመን ከሚለው የመጣ ነው የሚሉ አሉ። እንደገና ደግሞ while others say that the root of the word communication in Latin is communicare which means sharing or to share or to make common ማለት to share to make common ከሚለው ከኮሚዩኒኬር ከሚለው የመጣ ነው ኮሚኒኬሽን የሚሉ አሉ ማለት ነው። anyway ግን literally to mean communicate means to tell, to show, to spread, to inform ማለት ነው። to tell መንገር፣ to show ማሳየት፣ to spread ማሰራጨት፣ to inform መረጃ መስጠትን እነዚህ ነገሮች ያጠቃልላል። ሊትራሪ ትርጉሙ ነው። So different writers actually define the communication in different way. ይሄ ሊትራሪ ትርጉሙና ከስራው ቃሉ አመጣጡን የሚያሳይ ሲሆን ነገር ግን ደግሞ የተለያዩ ምሁራን የተለያየ ዴፊኒሽን ሰጥቷል። ከዛ በፊት ግን ምሁራንን ከመጥቀሳችን በፊት when people ask to define communication some define communication as follows. እንዴት አድርገው the process of transferring idea from one person to another. The process of what? Transferring idea from one person to another. ከአንዱ ሰው ወደ ሌላ አይዲያ ትራንስፈር ማድረግን ያሳያል ብለው ያምናሉ። When we see this one, it is incorrect. Definition ነው ብሎ ይታመናል። Why we say it is incorrect? Why we say it is incorrect? Now, it's incorrect. Why do we think this? The word transfer is from one person to another incorrectly imply that communication like a pour liquid from the pot to another. The ማፍሰስ ከአንድ ውሃ ላይ ወደ ሌላ ውሃ ከአንድ ዕቃ ወደ ሌላ ዕቃ ውሃ እንደ ማፍሰስ አይነት ነገር you see imply that communication is like pouring liquid from one pot to አንድ ፈሳሽ ነገር ካንዱ ትራንስፈር ማለት እሱ ግን አይደለም። ምክንያቱም ኢንኮሬክት የሚያደርገው ኮሚኒኬሽን ከአንድ ዕቃ ፈሳሽን ላይክ ውሃ አንስቶ ወደ ሌላ ዕቃ እንደመገልበጥ አይደለም። ዴፊኒሽኑ the process of transferring idea ከ
from one person to another ስለሚል ማለት ነው። ስለዚህ ይሄ ትክክል አይደለም፣ የተሻለ ዴፊኒሽን አይደለም። but as I have told you, scholars define communication as follow. For instance, Hamilton and Parker 1987 define as follows: the process of people sharing thought, idea and feeling with each other in commonly understandable way. commonly understandable way በሆነ መንገድ አይዲያን፣ ፊሊንግን፣ ቶትን ሼር ማድረግን ያሳያል ማለት ነው። ሼር ማድረግን ያሳያል ማለት ነው። እነዚህ ሰዎች ዲፋይን ያደረጉት ማለት ነው። እስቲ ይሄ የሚያሳየን ምንድነው? አይዲያ ሼር ማድረግ ለጋራ ነው። እንደ ቀደሙ ከአንድ ዕቃ ወደ ሌላ ዕቃ ውሃ እንደመገልበጥ አይደለም። ዴፊኒሽኑ ትራንስፈሪንግ አይዲያ ፍሮም ዋን ፐርሰን ቱ አናዘር አይደለም። እዚህ ጋር የሚለው the process of people sharing thought, idea, feeling with each other in commonly understandable way። ስለዚህ እርስ በርስ መረዳዳት አለበት ውስጡ። እዚህ ጋር ሼር መደራረግን መረዳዳት፣ ሁለቱም ተሳታፊዎች ሐሳብን፣ ቶትን፣ አይዲያን ኤንድ ፊሊንግን ስሜትን ሳይቀር ይጋራሉ ማለት ነው በዚህኛው ዴፊኒሽን። when we come to the second one, Bove and till 2000 they define communication the process of sending and receiving a message. They distinguish communication and effective communication even here. So the process of sending and receiving message ትቀበላለህ ትሰጣለህ ማለት ነው በኮሚኒኬሽን ውስጥ በቦቬ and ቲም 2000 definition አማካኝነት even they distinguish from communication the word communication from effective communication የሚባለው የተለየ ነው። ዝም ብሎ ኮሚኒኬሽን ሳይሆን effective communication የሚባልም አለ ብለው ዲፋይን አደረጉ ማለት ነው። እነዚህ ሰዎች according to them effective communication occur when individuals achieve a shared understanding, stimulate others to take action and encourage people to think in new way. effective ነው የሚባለው ሰዎች በአዲስ መንገድ ማሰብ ሲችሉ ወይም ደግሞ አንድ ነገር ድርጊት እንዲፈጽሙ ስቲሙሌት ሲደረጉ ወይም ደግሞ አንደርስታንዲንግ ወይም ደግሞ መረዳትን ሼር ማድረግ ሲችሉ ያኔ ኤፌክቲቭ ነው ይባላል። ከዛ ውጭ ግን ኮሚኒኬሽኑ ኤፌክቲቭ ኮሚኒኬሽን አይደለም ብለው ይገልጻሉ ማለት ነው እነዚህ ሰዎች። As communication is much more complex factor in our present world, not surprisingly, the problem of defining it is as a subject of study has also been increasingly difficult. Actually, እነዚህ ዴፊኒሽኖች የተሻሉ ናቸው ብንልም ምንድነው ማለት ነው? ፋክተሮቹ ኮሚኒኬሽንን ኢንፍሉዌንስ የሚያደርጉት ፋክተሮች እየመጡ ያሉበት ሁኔታ ነው። ኮምፕሌክስም ወርድ እየተፈጠረ ያለበት ሁኔታ ስላለ ዲፋይን ማድረጉ ሪቲል ቢት ዲፊካልት እንደሆነ ያሳየናል ማለት ነው። Anyway, from the above definitions, taking from the above division and the others, we can take the following division as our definition for this course. ለዚህ ኮርስ ኮሚኒኬሽን እንደሚከተለው አድርገን ዲፋይን ማድረግ እንችላለን። the process by which people attempt to share meaning, that is meaning means idea, feeling, thought, experience, knowledge, skill, etc. for some purpose through transmission of symbolic message in commonly understandable way የሚለውን ዴፊኒሽን ለኛ ለዚህ ኮርስ የተሻለ ዴፊኒሽን ነው ብለን ልንወስደው እንችላለን ማለት ነው። So when we see this definition, we have the following 5 essential points. ምን ይዟል ማለት ነው ይሄኛው ዴፊኒሽን ለኛ ይሆናል ብለን ወሰነው ዴፊኒሽን communication is a process ነው ሂደት ነው ማለት ነው የሚል ተረድተናል። The other, communication is purposeful. You see, communication ምንድነው? It's a process by which people attempt to share meaning ብለናል። ስለዚህ it's process and then the other
it's purposeful ነው ዝም ብሎ ኮሚኒኬሽን የለም purposeful መሆን መቻል አለበት and the communication involves people የሌለበት ኮሚኒኬሽን የለም በየትኛውም ቦታ ላይ ይሄ ኮሚኒኬሽን ብለን የምንለው በዚህኛው ዴፊኒሽን ሰዎችን የሚያሳትፍ ነው ማለት ነው ኢንቮልቭ ያደርጋል ማለት ነው ኮሚኒኬሽን ኢንቮልቭ ሼርድ ሚኒንግ ከተሳተፉ በኋላ ደግሞ ሼርድ ሚኒንግ ተሳታፊዎቹ ሼርድ የሆነ ሚኒንግ እናንተ እየተሳተፋችሁ እኔ እናገራለሁ እናንተ ታዳምጣላችሁ ብቻ አይደለም ሪአክት እያደረጋችሁ የገባው ያልገባውን ሰው ከዚህ ላይ ያያል እየተከታተለኝ ያለን ሰው የማይከታተለኝን ሰው ያለው your facial expression ምን ይነግረኛል ማለት ነው እኔ ለኔ መልስ ነው ማለት ነው እየተረዳኋችሁ ምን እያደረጋችሁ ነው ስለዚህ ኮሚኒኬት እያደረግን ነው ሚኒንግ ኮሚኒኬት እያደረግን ሚኒንግ ሼር እያደረግን ነው ማለት ነው ኮሚኒኬሽን ኢዝ ሲምቦሊክ ነው ሲምቦል አለ በጽሁፍም በድምጽም የሚገለጽ ሲምቦል አለ ማለት ነው ምናገራት እያንዳንዷ ድምጽ ተጠራቅማ ቃል ተጠራቅማ አረፍተ ነገር ትፈጥራለች እናንተም ደግሞ እንደዛ አድርጋችሁ ትረዱታላችሁ ማለት ነው እነዚህ 5 essential points ያጠቃልላል ማለት ነው the other important point for this chapter is nature or characteristics of communication characteristics as articulated by Gerald Miller communication has 3 basic characteristics these are dynamic unique and transactional nature አለው ብሎ ያምናሉ ስለዚህ በዚህ ሰው አባባል መሰረት ዩኒክ ቤዚክ ካራክተሪስቲክስ የሚባሉት ቤዚክ ካራክተሪስቲክስ የሚባሉት ዳይናሚክ ዩኒክ and transactional የሚባሉት ናቸው ዳይናሚክ when we say communication is dynamic phenomena without beginning without end continually responding and continually change ስለዚህ ቶሎ ይቀያየራል መቼ ስታርት እንዳደረግ ምን ጊዜ እንዳቆሙ የሚታወቅ ነገር የለውም ከኔጋ ኮሚኒኬት ያደረግነው መቼ ቅድም ሰውጣ ነበር ሲሄድ ነበር ማርኳቸው ምናል እንዴት እንደተጀመረ መቼ እንደሚያቆሙ አናውቅም ይቀጥላል ማለት ነው it's dynamic ተለዋዋጭ unique no communication event are alike because of change or dynamic in the sender and the audience deliver time situation አለ time አለ audience አለ delivery system አለ sender አለ በእነዚህ ምክንያት because its communication by itself is dynamic it is unique ተለዋዋጭ ነው ዳይናሚክ ነው ያለው በእነዚህ ምክንያቶች ነው ማለት ዳይናሚክ ነው ስለዚህ ዳይናሚክ ነው ማለት ደግሞ ምን ማለት ነው እያንዳንዱ ኮሚኒኬሽናችን ዩኒክ ነው ማለት ነው አሁን እናንተን ካስተማሩ በኋላ ሌላ ክላስ ይሄንን ኮርስ ባስተምር የተለየ ቋንቋ አጠቃቀም ነው because it is dynamic ይቀየራል and then it is unique ማለት ነው the other is transactional nature each communication transaction involves reciprocal exchange of feelings meaning idea response so each person is affected by the other transactional ነው ማለት ነው ደግሞ ልውውጥ አለው ትሰጣለህ ትቀበላለህ ትራንዛክሽናል ነው ማለት ነው ትራንዛክሽን ማለት ቅይይር አለው ልውውጥ አለው እያንዳንዱ ኮሚኒኬሽን ትራንዛክሽናል ነው ማለት ሪሲፕሮካል ኤክስቼንጅ ኦፍ ፊሊንግ አለው ማለት ነው ከእኔ ቆጣ ብዬ እዚህ ብናገር ቁጣው ይጋባባችኋል ከናንተ የማይው ቁጣ ደግሞ እኔን ወይ የበለጠ እንድቆጣ ሊያደርገኝ ይችላል ኦር ኤልስ ደግሞ እኔን መለስ ብዬ ለዛብ አድርጌ ኮሚኒኬት እንዳደርግ ሊያደርገኝ ይችላል ማለት ነው so it's transactional involve reciprocal exchange of feeling meaning and the idea and the response ምን እናደርጋለን ማለት ነው exchange እናደርጋለን ማለት ነው what is the significance of communication is the other subtopic so in order to show the importance of communication to the organization it is better to define what organization means organization ምንድነው organization introduction ላይ ተምራችሁታል organization አንድም ሁለትም ሳይሆን ሁለትና ከዛ በላይ ሆኖ በአንድ ላይ የሆነ ነገር ኦብጀክቲቭ ይዞት ከሰራ ያ ኦርጋናይዜሽን
የሚፈጥረው ማለት ነው። so organization is a group of people associated for business, politics, professional, religion, athletes, social and other purposes. there should be purpose. የሆነ purpose political purpose ሊሆን ይችላል፣ professional purpose ሊሆን ይችላል፣ ለቢዝነስ purpose ሊሆን ይችላል፣ ለሪሊጅን purpose ሊሆን ይችላል፣ for athletic ሊሆን ይችላል፣ for social purpose ሊሆን ይችላል፣ ለቁም ለድር ብቻ ያ በአንድ ላይ በቡድን በግሩፕ ሲገኝ ኦርጋናይዜሽን ነው እንለዋለን ማለት ነው። so its activity required being human being to interact and react and communicate. ስለዚህ በቡድን እስከተገናኘን ድረስ ኮሚኒኬሽን የተፈጠረው ቡድን ስላለ ቡድን ስለተፈጠረ በቡድን መኖር ስለተፈጠረ so ቡድን እስካለ ድረስ ኮሚኒኬሽን አለ ማለት ነው። so ኢንተራክት ማድረግ ያስፈልጋል፣ ሪአክት ማድረግ ያስፈልጋል፣ ኮሚኒኬት ማድረግ ያስፈልጋል ማለት ነው። so the exchange information, idea, plan, make decision, rule, procedure, proposal, contact, various agreements with all them cannot be happen without communication. የመረጃ ልውውጡ፣ የሀሳብ ልውውጡ፣ ፕሮፖዛል ብንቀርጽ፣ ቢዝነስ ብንፈልግ ልንሰራ፣ አግሪመንት ውል ብንይዝ ካለ ኮሚኒኬሽን we can't. so communication is what? the life blood of organization ልንለው እንችላለን ማለት ነው። the life blood for human being ምንድን ነው? ከአንድ ሰው ላይ ወይም ከሆነ እንስሳ ላይ ደሙን አውጥተህ ብትጨርሰው ያ ኮላፕስ ያደርጋል። ኦርጋናይዜሽን ኮሚኒኬሽን ከሌለ ኮላፕስ ያደርጋል። ላይፍ ብለድ ፎር ዘ ኦርጋናይዜሽን ኦኬ። ኮሚኒኬሽን ላይፍ ብለድ ነው። በደም በእንስሳት ውስጥ በሰውን ጨምሮ ምግብ፣ አየር ትራንስፖርት እያደረገ በሰውነታችን ያሰራጨ ሰውነታችን የሚፈልገውን ኤነርጂ እያገኘ ጤናው ተጠብቆ እንዲኖር ያስችላል አይደለም? ማንኛውም መረጃ በኦርጋናይዜሽን ውስጥ በኮሚኒኬሽን አማካኝነት ከአንድ ስራ ክፍል ወደ ሌላ ክፍል፣ ከአንድ ግለሰብ ወደ ሌላ ግለሰብ ያንን ኦብጀክቲቭ አቺቭ ለማድረግ የሚቻልበት ደረጃ ድረስ ሁሉ የሚያስፈልገው ማንኛውንም አክቲቪቲ በኮሚኒኬሽን አማካኝነት ስለሚሰራ ኢትስ ላይፍ ብለድ ፎር ኦርጋናይዜሽን እንለዋለን ማለት ነው። ኮሚኒኬሽን whether an organization large or small, the shared information among the part of organization as well as between the organization and outside of the world is the glue that bind the organization together. በምንም መንገድ ነው ማለት ነው። አንድ ስራ ክፍል ከሌላ ስራ ክፍል ጋር፣ አንድ ኦርጋናይዜሽን ከሌላ ኦርጋናይዜሽን ጋር ንግግርን ኮሚኒኬት ማድረግም ቢያስፈልግ ወይም ደግሞ ሀሳብ ልውውጥ ቢያስፈልግ፣ ኢንፎርሜሽን ልውውጥ ቢያስፈልግ ከአንድ ስራ ክፍል ወደ ሌላ ስራ ክፍል፣ ከአንድ ግለሰብ ወደ ግለሰብ ኮሚኒኬሽን ምንድነው ማለት ነው? ኢትስ ግሉ ዛት ቢንድ ኦርጋናይዜሽን ቱጌዘር። እንደ ቡጫ አያይዞ የስራ ክፍሎችን የስራ አክቲቪቲዎችን ሁሉ የሚያያይዝልን ዋናው ግሉ ነገር ምንድነው ማለት ነው? ቢንድ የሚያደርግልን የሚያያይዝልን ምንድነው ማለት ነው? ኮሚኒኬሽን ነው ማለት ነው። so that communication skills are important because it is through communication that you gain the information you need to make successful decision at work. በየስራ ቦታችን ላይ ያንዳንዱ ሰክሰስፉል ዲሲዥን ልናሳርፍ የምንችለው በምናገኘው ኢንፎርሜሽን ነው። ያ ኢንፎርሜሽን ደግሞ በኮሚኒኬሽን ነው የሚመጣው ማለት ነው። ስለዚህ ስራ ቦታችን ላይ ወሳኙ ኮሚኒኬሽን ነው ማለት ነው። ስለዚህ ኮሚኒኬሽን ስኪላችን ለዛ ሲባል መሻሻል ማድረግ ይጠበቅበታል ማለት ነው። the success of organization depend on communication skill. it is employees የሰራተኞች ኮሚኒኬሽን ክሎት ይወስነዋል። ሪሰርች ኢንዲኬት ዳት ኮሚኒኬሽን ስኪል አር ሬትድ extremely important related to other kind of abilities to by surveyed organization. ስለዚህ ሰርቬይ ሲያደርጉ በጣም አስፈላጊ ከሁሉም ክሎቶች በሙሉ ኮሚኒኬሽን ክሎት በጣም አስፈላጊ ማለት ነው። ሪሰርች is conducted on business organization also shows that inability to communicate and poor communication skill where the most frequently mentioned reason for not hiring a job applicant. ስለዚህ እያንዳንዱ አፕሊካንት ወይም ስራ ሄዳችሁ አፕላይ ስታደርጉ ሰዎች ከሚወድቁበት ዋና ምክንያት የኮሚኒኬሽን ስኪላቸው ደከም ያለ ሲሆን የተሻለ ኮሚኒኬሽን ያለው ይመረጣል፣ ለስራ ይታጫል ማለት ነው። ስለዚህ ኮሚኒኬሽን ፎር ፐርሰናል ላይፍ
አስፈላጊ ነው ማለት ነው። ኦርጋናይዜሽን ብቻ ሳይሆን ለፐርሰናል ላይፍ ወሳኝ ይሆናል ማለት ነው። ሶ ኢምፖርታንስ ኦፍ ኮሚኒኬሽን አት ኢንዲቪጁዋል ሌቨል ለምን ያስፈልገናል ማለት ነው? አት ኢንዲቪጁዋል ሌቨል ፎር ጆብ ሰክሰስ የስራችን የተሳካ ስራ እንዲኖረን በግልም ሰራን በተቀጥረንም ሰራን የግላችንን ቢዝነስ ከፈትን ኮሚኒኬሽን ለስራችን ሰክሰስ ወሳኝ ነው ማለት ነው። the key to individual and organization success technically ability and understanding of people ለጆብ ሰክሰስ አስፈላጊ ነው። effective communication skill to listen to speak to write complement these two dimensions ስለዚህ effective communication ውስጥ ለማለት የንግግር ክህሎት የመጻፍ ክህሎት የመናገር ክህሎት በሙሉ አስፈላጊዎቻችን ናቸው ማለት ነው successful ለመሆን therefore enhancing one's job success a person learn the art of human relation to effective communication his idea experience thought skill feeling so የያንዳንዱ ፊሊንግ አይዲያው ኤክስፒሪየንስ ለሌላ አካል በሂውማን ሪሌሽን በማድረግ ማሻገር መቻል አለባት ማለት ነው ለጆብ ወይም ሰክሰስ ማለት ለጆብ ሰክሰስ the other is for personal satisfaction communication ያስፈልጋል communication skill can be source of personal satisfaction particularly in the area of art such as writing and painting በራይቲንግ and painting ውስጥ ለፐርሰናል ሳቲስፋክሽን ኮሚኒኬሽን ልንጠቀምበት እንችላለን። እዚህ ከምትማሩት ውስጥ ይህን ክላስ አቴንድ ከምታደርጉት ውስጥ ግጥም ችሎታ ያለው ይኖራል። ኦኬ ልቦለድ መጻፍ ደብዳቤ መጻፍ በዛ ክሎት አማካኝነት ኮንቪንስ አድርገህ የምትፈልገው ናቸው ልታደርግ ትችላለህ። ለምሳሌ አንድ ዕውቅ ገጣሚ ምን ብሎ ገጥሟል? ኢትዮጵያዊ ገጣሚ በፍቅረኛው ቆርጦበት ነው አበባ ሳብቤ አዱኛ ሰብስቤ መንፈሴን አንጽቼ ገላዬን አጥርቼ ጠብቄሽ ነበረ ብትቀሪ ጊዜ መንፈሴን አሳደፍኩ ገላዬን አጎደፍኩ ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይጠፋ ብሎ ምን አደረገ ማለት ነው? ገጠመ። ይሄ ምን ይፈጥራል? ለሰውየው ሳቲስፋክሽን ይፈጥራለታል። ምንድነው ሳቲስፋክሽን? የተሰማውን ስሜት አወጣው፣ ፊሊንጉን ገለጸ። ግጥሙ ከደረሳት ደግሞ ሌላ ስሜት ይኖራታል ማለት ነው። ስለዚህ ለፐርሰናል ሳቲስፋክሽን ኮሚኒኬሽን አስፈላጊያችን ነው ማለት ሚቲንግ ሶሻል ኤንድ ኢቲካል ኦብሊጌሽን meeting social and ethical obligation. So with the help of communication people continue adjust profitable to themselves, to other people, to the environment in which they live and work. ስለዚህ በጣም ትርፋማ የሆነውን ስራ የሚሰሩት በኮሚኒኬሽን አማካኝ ነው። it is a means of winning respect and confidence from other people to from the community at large. ስለዚህ በዚህ ላይ ስናወራ ምንድን ነው እድር ሰው ቢሞት እድር ተሳትፈን መገኘት መቻል ክርስትና ሰርግ ወዘተ ባሉት ስርዓቶች ሁሉ በኮሚኒኬሽን አማካኝነት ሶሻል ሚቲንግ ውስጥ እንገባ ሶሻል እንትናችንን ሚት እናደርጋለን ሶሻል ሚዲያችን። ስለዚህ በዛ ውስጥ ህብረተሰቡ ኢቲካል ነው ብሎ የሚብለው ነገር በሙሉ ስነ ምግባራዊ ነው ብሎ የሚባለው ነገር በሙሉ በመረጃ በመለዋወጥ እንድንፈጽምና የራሳችንን ህይወት በህብረተሰቡ ማዕቀፍ ውስጥ እንድንኖር ያስችለናል ማለት ነው ኮሚኒኬሽን። ስለዚህ በእድር ተሳትፎ ሰዎችን የሞተባቸውን ሰዎች የተጎዱ ሰዎችን ማጽናናት፣ ኦኬ ህክምና የሚያስፈልጋቸውን ሰዎች በማስተባበር ገንዘብ በማስተባበር ለህክምና እርዳታ እንዲያገኙ ማድረግ በኮሚኒኬሽን ኃይል የሚመጣ ነገር ነው ማለት ነው። እንደምታውቁት በሰፈር ድሮ በድር በምናምን ነው መደጋገፍ። አሁን ግን እስከ ጎፈንዲሚ የሚባለው ኢንተርኔት ላይ ደርሷል። ያው አካባቢ እንትኑ ሲያድግ በኢንተርኔት በሶሻል ሚዲያ በፌስቡክም ጎፈንዲሚ ይዘጋጃል። ከዛ በኋላ በጎፈንዲሚ
የታመሙ ሰዎች ገንዘብ ተዋጥቶላቸው እንዲታከሙ ይደረጋል። ምን ታዘበው ስለሆነ በሶሻል ሚዲያ ውስጥ ማለት ነው። ስለዚህ ሶሻል ሚቲንግ ሶሻል ኤንድ ኢቲካል ኦብሊጌሽናችን ኢቲካል የሆነ ኦብሊጌሽን ህብረተሰቡ በህግ የማያስገድደን ነገር ግን ስነ ምግባር የሚያስገድደን ነገር በሙሉ እንድናደርግ ያስችለናል ማለት ነው። ሶ ኢምፖርታንስ ኦፍ ኮሚኒኬሽን አት ኦርጋናይዜሽናል ሌቨል ከመጣን ደግሞ ኮሚኒኬሽን ኢዝ ኢሴንሻል ኢን ኮኦርዲኔሽን ኦፍ ሪሶርስ ኤንድ ኦብጀክቲቭ። አንድ ኦርጋናይዜሽን እቅድ ያቅዳል። በእቅዱ ውስጥ ኦብጀክቲቭ አለው። ያ ኦብጀክቲቭ ወይም እቅዱ ጎሉን ኮሚኒኬት ካልተደረገ ህብረተሰቡ እዛ ውስጥ ያለ ሰራተኛው ወርኪንግ ግሩፑ አንደርስታንድ ያደረገውም አንደርስታንድ ካላደረገ አይፈጽምም ማለት ነው። ስለዚህ በዲስከሽን በውይይት ኢንተርናላይዝ ይደረጋል ግቡ ዓላማው። ከዛ በኋላ ያንን ዓላማ ለማሳካት ምን ይደረጋል ማለት ነው? ተሳትፎ ይደረጋል ማለት ነው። ተሳትፎ ይደረጋል ማለት ነው። ስለዚህ ለዛ የሚያስፈልግም ደግሞ ሪሶርስ ደግሞ ለየትኛው የስራ ክፍል ምን ያህል ገንዘብ፣ የትኛው ማቴሪያል የሚለውን ነገር በውይይት ይወሰናል ማለት ነው። ስለዚህ it's helpful for the organization for what purpose? In order to coordinate resource and objectives ማለት ነው። In management, the continuing process of achieving order deficient through intelligent decision that govern an organization. ኢንተለጀንት በሆነ ዲሲሽን ውስጥ እንትን እንድናደርግ ማኔጅመንት ውሳኔዎችን እንዲያሳልፍ ኢንተለጀንት የሆኑ ዲሲሽኖችን እንዲያሳርፍ ያስችላል ማለት ነው። ኮሚኒኬሽን ኢዝ ሊንኪንግ ፕሮሰስ ዛት ኢኔብል ኢች ቤዚክ ፋንክሽንስ ኦፍ ዘ ኦርጋናይዜሽን ቱ ቢ ካሪድ። ፋንክሽንስ ኦፍ ኦርጋናይዜሽን የምንላቸው ፕላኒንግ፣ ኦርጋናይዚንግ፣ ስታፊንግ፣ ዳይሬክቲንግ ኤንድ ኢቫሉዌቲንግ የምንላቸው እነዚህ ነገሮችን ሊንክ የምናደርገው በኮሚኒኬሽን አማካኝነት ነው። ቤዚክ ፋንክሽኖቹ ሊንክ አድርገን የምንፈልገውን ነገር አቺቭ እንድናደርግ የሚያስችል ቱ ሳውንድ ማናጅመንት ዮር ሰክሰስ አዝ ኤ ማናጀር a person who is charging of coordinating the human and non-human resource of the organization greatly depending on the ability of communicative effectively communicate በማድረጋችን ነን ሂውማን ኤንድ ሂውማን ሪሶርስን ኮኦርዲኔት ማድረግ የምንችለው በዚህ ችሎታችን ላይ ተመስርቶ ነው ማለት ነው። ስለዚህ ኮሚኒኬሽን ኢን ማኔጅመንት as I have told you it is essential for these 5 basic functions. These are planning, organizing, staffing, directing and controlling የሚሉትን ይይዛል ማለት ነው። As we can see from the slide, management functions are the following: planning, so setting objective and determining advance exactly what the objective will be met. ስለዚህ ምንድነው ሚት የምናደርገው ኦብጀክቲቭ የሚለውን ነገር የምናይበት ነው ማለት ነው። በዚህም ውስጥ ፓድካ ወይም ፕላን፣ ዱ፣ ቼክ ኤንድ አክት የሚለውን ነገር በኮሚኒኬሽን አማካኝነት እንድንፈጽም ያስችለናል ማለት ነው። ኦርጋናይዚንግ፣ ዴሊጌቲንግ ኤንድ ኮኦርዲኔቲንግ ታስክስ ኤንድ አሎኬቲንግ ሪሶርስ ቱ አቺቭ ኦርጋናይዜሽናል ኦብጀክቲቭ ማለት ነው። ኦርጋናይዜሽናል ኦብጀክቲቫችን አቺቭ ልናደርግ የምንችለው ኦርጋናይዝ በማድረግ ነው። ዴሊጌቲንግ ኤንድ ኮኦርዲኔቲንግ ታስክስ ቱ አሎኬት ሪሶርስስ፣ ለመጀመሪያ ዴሊጌት እናደርጋለን ታስኮችን፣ እንዘን ለዛ የሚያስፈልግ ሪሶርስን እንመድባለን። ሊዲንግ ኢንፍሉዌንሲንግ ዘ ኢምፕሎይስ ቱ ወርክ ቱዋርድስ አቺቪንግ ኦብጀክቲቭ፣ ሌሎችን ተጽዕኖ ማሳደር ነው። ሊዲንግ ማለት ተጽዕኖ አሳድሮ ሰዎች የሚፈለገውን ነገር እንዲያደርጉ ማድረግ ማለት ነው ሊዲንግ ማለት ነው። ዳይሬክቲንግ ልንለው እንችላለን። ኮንትሮሊንግ፣ ኤስታብሊሽንግ ኤንድ ኢምፕሊሜንቲንግ ሜካኒዝም ቱ ኢንሹር ዛት ዘ ኦብጀክቲቭስ አር አቺቭድ፣ ኦብጀክቲቭን አቺቭድ ማድረጋችንን አለማድረጋችንን ልናረጋግጥበት ፋንክሽን ኮንትሮሊንግ ነው ማለት ነው። ስለዚህ እነዚህ ሁሉ ነገር ለማስኬድ አክቲቪቲዎችን ለመፈጸም ኮኦርዲኔት ለማድረግ ኮሚኒኬሽን ወሳኝ ሚና አለው ማለት ነው። The goal of business communication is to create shared understanding of business situation that will enable people to work successfully together. ስለዚህ ጎሉ ምንድነው ማለት ነው? ሰክሰስፉል ለመሆን በኦርጋናይዜሽናችን ውስጥ ሼርድ የሆነ አንደርስታንዲንግ ለመፍጠር ያንን ደግሞ ወደ ተግባር ለመለወጥ የሚያስችለን
ዋናው መሳሪያችን ነው ማለት ነው። ኮሚዩኒኬሽን for the day I think it is more than enough. So here